ነገር ያለው እናት ወስጥ ነው ስማኝ የዘጠኝ ወሩ ስራ የ80 አመት ህይወት ይሆናል የመስቀሉ ስራ የዘላለም ህይወት ይሆናል የዘላለም ህይወት ይሆናል የሰማይ ዘካን አሁን እኔ ለተፍስ እኔ ሆነ ነገር አትችሎ ሊሆነ ህይወት ሊኖር አይችል ህይወትን ከሷ ይቀበላል እንጂ ሁሉም ነገር ለዚህ ጽንስ ኤክሲስተንስ ለዚህ ጽንስ ማኖር ሁሉ ነገር ያለው እናት ወስጥ ጌታን መቀበል ማለት ለመዳኔ የሚያስፈልገኝ ነገር ሁሉ ኢየሱስ ውስጥ አለ ማለት ነው ይህ ጽንስ ልጅ ሆኖ ለመውጣት ሰው ሆኖ ወክ ለማድረግ በምድር ላይ